በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቁርሳችንን ለአብነት ትምህርት ቤታችን በከፋ ዞን ሀገረ ስብከት የአብነት ትምህርት ቤት ለመገንባትና ተማሪዎችንም ተቀብሎ የመማር ማስተማር አገልግሎትን ለመፈጸም እንዲያስችል ለዚህ የአብነት ትምህርት ቤት የበኩላችንን እናድርግ። ግንባታውን ለማስቀጠል የገንዘብ እጥረት በመፈጠሩ ይህንን በጎ ዓላማ የምትደግፉ ውድ ኦርቶዶክሳውያን ኢትዮጵያውያን እጃችሁን እንድትዘረጉ ሲሉ የከፋ ሸካ ቤንቺ ማጂ አህጉረ ስብከት ሊቀ ጳጳስና የሰዋሰው ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የበላይ ኃላፊ ብፁዕ አቡነ ሕዝቅኤል ጥሪያቸውን አቅርበዋል። ስለሆነም ሁላችንም ይህንን የአብነት ትምህርት ቤት ግንባታ ለመጨረስ እንረባረብ። ከስር በተቀመጡት የባንክ አካውንቶች በሙሉ ድጋፍ እናድርግ፣ ለሌሎችም ሼር እናድርግ። ለበለጠ መረጃ በ0922 59 27 67 እና በ0917 82 44 39 መደወል ይችላሉ። እንዲሁም ያስገባችሁበትን ደረሰኝ ስሊፕ ከክርስትና ስም ጋር በተጠቀሱት ስልክ ቁጥሮች ይላኩልን። ነገን ዛሬ እንስራ።